የኢትዮጵያን ሕዝብ ሊፈጁት ነው። ክትባቱ እውን ሊሆን ነው? ከሰው አስከሬን የተሰራ መድኃኒት እንዳለም መረጃ ወጥቷል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን የዓለምን ሕዝብ ለመፍጀት የመጨረሻ ላይ እንደተዳረሱ የኮሮና ክትባት ነው በሚል ማይክሮቺፕን በሰውነታችን ውስጥ ሊቀብሩ ተዘጋጅተዋል። ከሰሞኑ የአሜሪካን የቀድሞ ፕሬዝዳንቶች ባራክ ኦባማን ጨምሮ የዓለም ሕዝብ እየተመለከተን በቴሌቪዥን ቀርበን የኮሮናን ክትባት እንከተባለን ሲሉ ተደምጠዋል። የነዚህ የቀድሞ ፕሬዝዳንቶች ተሰብስበው ይህን ማለት ለክትባቱ ምን ያህል ትኩረት እንደሰጡት ያመለክታል። ይህን የሚያደርጉት እውነት ስለ ሰው ልጆች ጤና አስበው ነው? ለመሆኑ የዓለም ጤና ድርጅት ከላይ ከሚያከናውናቸውና በዜና ከሚዘገብለት ሐሰተኛ የማስመሰያ ዜና ጀርባ እውነተኛ ስራው ምንድን ነው? በራእየ ዮሐንስ ምዕራፍ 13 ከቁጥር 16 ላይ የተቀመጠውን የማይክሮቺፕ ጉዳይ የሚያስፈጽመው የዓለም ጤና ድርጅት ወይም WHO ነው። ከዚህ በተጨማሪ የሰው ልጆችን ለመጨረስ እጅግ ዘግናኝ በሆነ መልኩ ከሰዎች አስከሬን ወይም አጽም መድኃኒት ማዘጋጀት ጀምሯል። ስለዚህ ጉዳይ ዝርዝር መረጃዎችን ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ። ሐሳብ አስተያየታችሁንም በኮሜንት መጻፊያው ላይ ልታስቀምጡልን ትችላላችሁ። አብራችሁን ቆዩ። ሳጥናኤላውያን የምድርን ወይም የዓለምን እንቅስቃሴ በሙሉ ሰይጣናዊ ለማድረግ የሰው ልጆችን መጨረሻ ወደ ዘላለማዊ እሳት ለመዳረግ ከሚጠቀሙበት መንገድ አንደኛውና ዋነኛው ስለ መላው ዓለም የሚመለከታቸው ታላላቅ ተቋማትን መገንባት ነው። እነዚህ ተቋማትን መልካም ስም ለማሰጠት ለረጅም ዓመታት ከሰሩባቸው በኋላ መጨረሻቸው ግን የእነርሱም ግብ ማስፈጸሚያነት ነው። ከነዚህ ቁልፍ ዋና ዋና ዓለም አቀፍ ተቋማት መካከል የዓለም ገንዘብ ድርጅት፣ የዓለም ስፖርት ፌዴሬሽን፣ የዓለም ምግብ ድርጅት፣ የዓለም ቅርስ ጥበቃ ድርጅት ወይም ዩኔስኮ፣ የዓለም የናኖ ቴክኖሎጂ ዘርፍና በዛሬው መርሃ ግብራችን የምንመለከተው የዓለም ጤና ድርጅት ወይም WHO ዋና ዋናዎቹ ናቸው። እነዚህ ተቋማት በየዘርፋቸው የሰው ልጆችን ሕይወት ከመሰረቱ እየነቀነቁ ለዲያብሎስ ያስረክባሉ። የዓለም ጤና ድርጅት በአሁኑ ወቅት የኮቪድ-19 ወረርሽኝን ተገን አድርጎ የሰው ልጆችን ቁጥር ከመቀነሱ ባሻገር በክትባት ስም የማይክሮቺፕ ተከላውን ሊጀምር ነው። ዛሬ ይህ ክትባት ፍቃደኛ ለሆኑ ሰዎች የሚዳረስ ይሆናል። ነገ ከነጎዲያ ደግሞ ክትባቱን ያልተከተበ ሰው መግዛት እንዳይችል፣ መሸጥ እንዳይችል መደረጉ አይቀርም። ከቤት አትውጣም ሊባል ይችላል። ከክትባቱ ውጪ በየጊዜው የሚሰጡ ክትባቶችን ማለት አሁን ካለው ወረርሽኝ ክትባት ውጪ በየጊዜው የሚሰጡ ክትባቶችን ብንመረምር እውነታቸው አስደንጋጭ ነው። ለምሳሌ አንድ ሕፃን ገና እንደተወለደ በ48 ሰዓት ውስጥ ያለ ምርጫው የመከተብ ግዴታ ተጥሎበታል። እያደርም በየወሩ በየሶስት ወሩ እየተባለ ክትባቱ ይቀጥላል። ከዚያም የክትባት ካርድ ይዘጋጃል። ያለዚያ ክትባት ካርድ ደግሞ ትምህርት ቤቶች ልጆችን አይቀበሉ። እንዲህ እያደረጉ ክትባቶች ግዴታ እንዲሆኑ እያደረጉ ነው የሚገኙት። ለመሆኑ የዚህ የዓለም ጤና ድርጅት ተልእኮ ምንድን ነው? እውነተኛ ገጽታውስ? በአዲሱ የሳጥናኤል ጎል ኢትዮጵያ መጽሐፍ ላይ ቀደም ሲል የጠቀስናቸው ተቋማት ተወካዮች፣ የዓለም ቢሊዮነሮች፣ የዓለም ሀያላን መንግስታት፣ የቫቲካኑ ጳጳስ፣ የእንግሊዟ ንግስትና የመሳሰሉት ሳጥናኤላውያን በተገኙበት ስለ ድርጅቱ የተሰጠውን ማብራሪያ እንመለከታለን። በእውነቱ አስደንጋጭ ነው። ከላይ የሚታወቀው WHO እና እውነተኛ ዓላማቸውን ሲዘረዝሩት እጅግ አስደንጋጭ ነው። እንከታተለው እስኪ። የዓለም ጤና ድርጅት ከምስረታው ጀምሮ እስካሁን ዘመን ድረስ ለዓለማችንና ለሕዝቦቿ የሚበጅ ጠቃሚ ተግባራትን ሲያከናውን የቆየ ድርጅት ነው። በየሀገራቱ መንግስታት ትብብርና ፍላጎት ተመስርቶ ለሰዎች ጤናማ ሕይወት ጠቃሚ ስራ ሲሰራ የመጣ የሰዎች ድርጅት ሆኖና መስሎ ቆይቷል። መላው የዓለም ሕዝብም እስከዚህ ዘመን ድረስ በዚህ ገጽታው ብቻ ነው የሚያውቀው። ሆኖም
ምስረታውም ሆነ ሂደቱ ዓላማውም ሆነ መዳረሻ ግቡ አንድ ብቻ ነው። ስለዚህ ለአንድ ለልዑላችን ዓላማ ሲባል የተቋቋመ ድርጅት መሆኑን በታዘዝነው መሰረት በዚህ ጉባኤ ይፋ ስናደርግ ደስ እያለን ነው። የዓለም ጤና ድርጅት ዓላማና ግብ ለልዑላችንና ለተከታዮቹ ጥቅም ነው ሲባል ግን የዓለምን ሕዝብ የሚጠቅም ድርጅት አይደለም ማለታችን እንዳልሆነ ማስገንዘብ እንፈልጋለን። በረጅም ዓመታት ጉዞ ውስጥ እንደ ዓለም አቀፍ ድርጅትነቱ ለዓለም አቀፉ ማህበረሰብ በጤናው ዘርፍ ትልቅ አስተዋጽኦ በማበርከት ሰዎች ጤናማ የሆነ ሕይወት እንዲኖራቸው አድርጓል። ስለዚህ ለመላው ዓለም ህዝብ ባለውለታ የሆነና ሆኖ የቆየ ሆኖም የሚቀጥል ድርጅት ነው ለማለት ነው። ይህ ማለት ደግሞ መላው የዓለም ህዝብ የድርጅታችን ውለታ አለበት እንደማለት ነው። የዓለም ህዝብ ውለታ አለበት ስንል ደግሞ ልዑላችን ለዓለም ህዝብ የዋለው ውለታ መሆኑ ነው። ውለታዎች ደግሞ ጊዜያቸውን ጠብቀውም ቢሆን ተገቢ ምላሽ ይፈልጋሉ። የልዑላችን የአስተዳደር ህግ ተመሳሳይ በሆነ መንገድ በሰጥቶ የመቀበል መርህ ላይ የተመሰረተ ነው። በዚህ መሰረት በልዑላችን መልካም ፈቃድ ጤናማ ህይወትንና ጤናማ ህይወት ለመምራት የሚያስችሉ ነገሮችን ስንሰጥ እንደኖርን ሁሉ ዘመኑን ጠብቀን ምላሹን መቀበልና መልሰን ለሱ መስጠት ይኖርብናል። የተዘጋጀነውም በዚህ ነው። የምንሰጠውም እጅግ ጠቃሚውን ነገር ነው። የእርሱንና የጭፍሮቹን ጥበብ መሰረት አድርገን እናገኝ በነበረው ሳይንሳዊ ጥበብ ዘመናዊ የህክምና ቁሳቁስንም ሆነ የሌንሰን ቴክኖሎጂ እንደዚሁም ሌሎች ለምርምር ግብዓት የሚውሉ ዘመናዊ ቁሳቁሶችን የምድራችንን ዘመናዊ የአስተዳደር ዘዴ መሰረት አድርገን ለመላው ዓለም ህዝብ በማዳረስ ህዝቡ ጤናውን ጠብቆ እንዲኖርና በዘመናዊ መንገድ ህይወቱን እየመራ እንዲኖር ማድረግ ችለናል። ይህም የሆነው ጤናውን ጠብቆ የቆየው ማህበረሰብ ከእርሱ ጎን እንዲሰለፍ ነውና ዘመኑን ጠብቀን መላውን የዓለም ህዝብ በድርጅታችን ስር ጠቅልለን ለእርሱ እናስረክበዋለን። በዚህም ነፍሱን በነፍሳት ያጎለብታል። ድርጅታችን ከተለመደው ጠቃሚ የሽፋን ስራው ባለፈ የዓለም ህዝብ በጣምም እንዳይበዛ በጣምም እንዳያንስ በማድረግ የማመጣጠን ስራ ሲሰራ የቆየ አንጋፋ ድርጅት ነው። ይህም በልዑላችን ፍላጎት ምክርና ድጋፍ ሲደረግ የኖረ ነው። ከዚህ በኋላ በሚኖሩት ጊዜያቶችም ተመሳሳዩ አሰራር የሚቀጥል ነው የሚሆነው። ነገር ግን ልዑላችን በሙሉ ኃይልና አቅሙ መስራት ያለበት ዘመን ላይ ነውና ያለ ነው። በዚህ ወቅት ከነበረው የተለመደ አሰራር ለየት ባለና በረቀቀ መንገድ አዳዲስና ዘመናዊ አሰራሮችን መተግበር የምንጀምር ይሆናል። ቀደም ሲል በስፋት የተብራራላችሁ የማይክሮቺፕ ገጠማ የሚከናወነው በአንድ በኩል በእኛ ድርጅት አማካኝነት ነው። ዲጂታላዊ አሰራሩ እጅግ ዘምኖ ተግባራዊ ከሆነና ሰዎች ተለማምደውት ካበቁ በኋላ ደግሞ በቀጥታ መዳረሻውን የሚያደርገው ነፍሳትን ሁሉ ሰብስቦ በአንድ አካል እንዲታዘዙ ወደ ማድረግ ነው። ይህ የመጨረሻ የምንለው አሰራር በእኛ ድርጅት በኩል የሚዘረጋውም ከደምና ከስጋ ጋር የሚዋሃድ ረቂቅ የናኖ ቴክኖሎጂ ጥበብ ውጤት ስለሆነና በቀጥታ ከጤና ጋር የተያያዘ ስለሆነ ነው። ሌሎች አስፈጻሚዎች ቢኖሩም የመጨረሻውን ተግባር በበላይነት የምንመራው ግን እኛ ነን። ወደዚያ መስመር ከመገባቱ በፊት ዋናውን የማለማመድ ስራ የሚሰራውም የእኛ ድርጅት ነው። የምናለማምድባቸው መንገዶችም ህጋዊና ለድርድር የማይቀርቡ ከመሆናቸውም በላይ ከሌሎች ድርጅቶች በተለየና ወጣ ባለ እጅግ አሳማኝና አስገዳጅ በሆኑ ሁኔታዎች ነው። በጤና ከጤና ጋር የተያያዙ በሚል ቤት ለቤት መድረስ በሚችሉ የክትባት አይነቶች ወደፊት ይኖራሉ። ቀድሞ የተለመዱ ሰዎች ለራሳቸው ሲሉ ሲያደርጓቸው የመጡ አሁንም ድረስ የሚፈለጉ እባካችሁ እኛ አልደረሰንም እየተባልን የምንለመንበት። ስለዚህ ይህ አሰራርና ልምምድ ቀድሞ የነበረ ነውና ከዚህ በኋላም እጅግ ዘምኖ ይቀጥላል። ድርጅታችንም ከዚህ በኋላ ባለው ጊዜ ወደ ዋናው ስራ ይገባል። ዋና ስራውን ይጀምራል። የአቅጣጫ ለውጥ አድርጎ ፈዋሽ መድኃኒት በመስጠት ፋንታ መራዥ ክትባት እየሰጠ መመረዝና ማደንዘዙን ሊቀጥል ይችላል። በሌላ አገላለጽ ወደፊት ድርጅታችን ወደ ተሰመረበት ወደ ዋና ዓላማው ሙሉ በሙሉ ይሸጋገራል። ልክ እንደ ዓለም ምግብ ድርጅት ይሆናል ማለት ነው። የዓለም ምግብ ድርጅት የምግብ እጥረት እንዲፈጠር አድርጎ ራሱ የምግብ ረጂ ሆኖ እንደመጣ ሁሉ የተፈጥሮ ምግቦችን በድቅል ዘረመል እየተካ እያዳቀለ ለመላው ዓለም ሕዝብ ሲያሰራጭና ሊመርዝ እንደተዘጋጀው ሁሉ
በዚህ ተግባርም ልዑላችንን ታጥቆ እንደሚያገለግል ሁሉ የዓለም ጤና ድርጅትን በሽታዎችን እያመረተ ከአጋር ድርጅቶች፣ ከወረርሽኝ በሽታ አምራች ኩባንያዎች የተለያዩ ወረርሽኞችን በብዙ ገንዘብ እየገዛ ያሰራጫል፣ ይመርዛል። በክትባት የሚሰጥ መድኃኒት በሚልም ቤት ለቤት እየዞረ ይወጋል። ጠቃሚውንም ጎጂውንም እንደየአስፈላጊነቱ እኩል ያስኬዳል። ሁሉም ዓለም አቀፍ ድርጅት ይህን በመሰለ ሁኔታ ለልዑላችን ዓላማ ጥምር አገልግሎት የሚሰጥ ነው። ስለዚህ እኛም የዚህ አካል ነን። ሁላችንም ከጥምረት ወደ ውህደት ስንመጣ ደግሞ እጅግ ያማረና ስኬታማ የሆነ ስራ እንደምንሰራ ጥርጥር የለንም። ስለዚህ የኛ ድርጅት ቀደም ብሎ በጠቃሚ ገጽታው ታውቆና ተለምዶ ያለ ድርጅት ነውና ወደፊት ስራችንን ረቀቅ አድርገን ለመቀጠል ከማንም ድርጅት በላይ ዝግጁ ሆነን የምንገኝ ነን። በእነዚያ ቀድመው በተለመዱ አሰራሮች አማካኝነትም የወደፊቱን የቫክሲኔሽን ማሽኖች ከቀኝ እጅ ጋርም ሆነ ከግንባር ጋር እናስተዋውቃለን፣ እናለማምዳለን። ለዲጂታል አይዲ ቺፑ አሰራርና አጠቃለል ይረዳ ዘንድም ቤት ለቤት የመድረስ ስራውን በጤና እያሳበብን ህጋዊ እናደርጋለን። ወደፊትም በሀገርና በመንግስት ደረጃ ህጋዊ በሆነ መንገድ እያስገደድን እናስፈጽማለን። አሰራራችንም በመላው ዓለም የተዘረጋ ነውና ከሌሎች ድርጅቶች ይልቅ የእኛ ድርጅት ትልቁ ሚና መጫወት የሚችል ነው። ስለዚህ ለወደፊት ከግንባርና ከቀኝ እጅ ጋር ለተያዘው ጥበብ ወይም ለራዕይ 1316 አጀንዳ ባለማመድም ሆነ በአፈጻጸም ረገድ የአንበሳውን ድርሻ የሚይዘው የእኛ ድርጅት ነው። በመሆኑም ከዚያ በፊት መቅደም ያለባቸው በርካታ ቅድመ ስራዎችና ዝግጅቶች በየዘርፋችሁ ስለሚኖራችሁ ማናቸውም አባላትና ድርጅቶች እንዲሁም ተቋማት በዚህ ቀድመን በዘረጋኑ ምቹ አሰራር ተጠቅማችሁ ከጤና ጋር ተያያዥነት ያላቸውን የመሰሉ ነገሮቻችሁን መፈጸምና ማስፈጸም ትችላላችሁ። ያሻችሁን ተግባራት በድርጅታችን በኩል ትፈጽሙ ዘንድ በራችንን ክፍት አድርገናልና ተጠቀሙበት እንላለን ሲል የምስጋና ጭብጨባ አበረከቱለት። የዓለም ጤና ድርጅት ሲባል በጤናው ዘርፍ ብቻ የተሰማራ ድርጅት አይደለም። እንደ ሌሎች መሰል ድርጅቶች ሁሉ በረቂቁ የናኖ ቴክኖሎጂ ዘርፍም ተሰማርቶ የሚገኝ ድርጅት ነው። በሌሎች ከጤና ጋር በቀጥታ ባልተያዙ በርካታ ዘርፎች ተሰማርቶ እየሰራ ያለ የዋናው ዓላማ መንገድ ጠራጊና ቀያሽ ድርጅት መሆኑንም ከዛሬ ጀምሮ ማወቅ ይኖርባችኋል። በእነዚያ ዘርፎች በቂ ዝግጅት አድርገን የምንገኝ ነን። ሆኖም የዓለም ሕዝብ እስከ መጨረሻው እኛን ሊያውቀን የሚገባው በሽፋን ስራችን ብቻ ነውና ነገሮችን የምናከናውነውም ሆነ ቅድመ ስራዎችን የምንሰራው በሌሎች ፓርትነሮቻችን ወይም አጋሮቻችን አማካኝነት ነው። በናኖ ቴክኖሎጂ ዘርፍ በኩል የዝግጅታችን መጠን የት ደረጃ ላይ የደረሰ እንደሆነ ለማሳየት ያህልም ጥቂት ነገርን እንበል። ቀደም ሲል ያያችሁትና ከዚያም ያለፉ እጅግ ረቂቅና ድንቅ የሆኑ ቅንጣት የሚባል መጠን ያላቸውን በክትባት መልክ የሚሰጡ እጅግ ረቂቅ ቺፖችን ድርጅታችን ያመርታል። ይህም ከማይንድ ኢንተርኔት ያለፈ ግልጋሎት የሚሰጥ በናኖ ቴክኖሎጂ ቀመር የሰዎችን አጽም ወይም አስከሬን ጥቅም ላይ በማዋል ማምረት የተቻለ ለልዑላችን ዓላማ እጅግ አስፈላጊ የሆነ ረቂቅ ቁስ ነው። ልዑላችን ዘግይቶ ሳይሆን ወቅቱን ጠብቆ በቅርቡ የገለጠልን እጅግ አስደናቂ ጥበብ ነው። ይህ ምስጢር ስትረዱ እስከዛሬ ተቀብረው በስብሰው ወደ አፈርነት የተለወጡ አጽሞች ይቆጫችሁ ይሆናል። ነገር ግን እንደዚያ አታስቡ። ሁሉም ነገር መሆን ሲኖርበት ብቻ ጊዜውን ጠብቆ የሚሆንና የሚደረግ ነው። ይህም የተለመደ የልዑላችን አካሄድ ነው። ልዑላችን ለዘመናት የመጣበት መንገድ ነው። ቋሚ አሰራሩ ነው። ያለ ወቅቱ የሚገለጽ ያለ ወቅቱ ይፋ የሚደረግ ጥበብ የለም። እናም በዚህ ሰዓት ከአንድ ሰው አስከሬን የሚገኘውን ጠቃሚ ነገር ይፋ ስናደርግ ተገርማችሁ ያንን ሁሉ አስከሬን በቁጥጥር ስር አድርጎ ጥቅም ላይ ማዋል እየተቻለ እንዴት ከስረናል በሚል ወደ ጸጸት እንዳትገቡ ቀድሜ ማስጠንቀቅ ይኖርብኛል። አላስፈላጊ ጸጸት ውስጥ ከመግባታችሁ በፊት አጭር ገለጻዬን እስክጨርስ ጠብቁ። የአስከሬን ብናኞች ጠቃሚ ማዕድን ሆነው ጥቅም ላይ የሚውሉበት ራሱን የቻለ የሚሊኒየም ወቅት ወይም የጊዜ ቀመር አለ። ያ ወቅት እስካልመጣ ድረስ ጠቃሚ ንጥረ ነገሩን ማግኘት አይቻልም። ያ ወቅት ካለፈ በኋላም እንደዚያው ከንፍቀ ክበብ የአየር ጸባይ ጋር የሚያያዝ መጠበቅ ያለበት ወይም የነበረበት የራሱ ወቅት ወይም ሲዝን አለው። ስለዚህ ለጸጸት የሚዳርግ ነገር የለምና የባከነ አጽም እንዳላስባችሁ ጸጸቱን ተዉት ማለት ነው። ዓለም ብዙውን ነገር ተጠቅሞ ጨርሷል። ለጊዜው የቀረን አንድ ነገር ብቻ ሆኖ ተገኝቷል። እሱም
የሰዎች አጽም ወይም አስከሬን ነው። ከሰዎች አጽም የሚገኘው ማዕድን በስድስቱ የልዑላችን የትምህርት ስርዓቶች አማካኝነት ተቀምሮ ለናኖ ቴክኖሎጂ ጥቅም ላይ ከመዋል አልፎ ለሰው ልጆች ምግብና መድኃኒት ሆኖ ማገልገል የሚችል ሆኗል። መድኃኒት ስል ምን ማለቴ ነው? ምግብን ማግኘት የሚያስችሉ ገዳይ መድኃኒቶች ማለቴ ነው። ይህን ስል ምን ማለቴ ነው? ከሰው አጽም የሚገኘው ረቂቅ ማዕድን ረቂቅ ምግብ ሆኖ ሰዎችን መመገብ ሲችል፣ ጎን ለጎንም ሌሎችን ለመግደልና ሞትን አብዝቶ ምግብን ለማግኘት ምግብን ለማምረት የሚቻልበት ሁኔታ ተፈጥሯል ማለት ነው። ከዚህ አልፎ ለናኖ ቴክኖሎጂ ግብአት ሆኖ ማገልገል የሚችልበት ሁኔታም ወደፊት ይፈጠራል እያልኩ ነው። መልካም ዜና አለህና አይዞህ እያልኩ ነው ጌትስ ሲለው፣ ቢል ጌትስ አንገቱን በአድናቆት ይወዘውዛል። በስሜትና በጉጉት ተውጦ አጨበጨበለት። ይህም በድርጅታችን በኩል ሊሰራ የታሰበው አዲሱ ስራ ነው። በእርግጥም ተሰርቷል፣ ተሞክሮ አልፏል። ስለዚህ ከዚህ በኋላ በሚኖረው ጊዜ አስፈላጊ በሆነ መጠን የወደፊቱን ምግብ ለማምረት የሚያስችሉ አስከሬኖች በብዛት ያስፈልጉናል። በእነዚህ ረቂቅ ግኝቶቻችን አማካኝነት ነው ሌላውን ስፔስ ልናስስ ያቀድ ነው እያሉ ከዓለም ጤና ድርጅት ተወክሎ የመጣው በዚህ ስብሰባ ላይ የሚገኘው ሰው ስለ ዓለም ጤና ድርጅት እውነተኛ ዓላማ፣ እውነተኛ ስራ በዝርዝር ያስረዳል። እዚህ ጋር ያቆምኩት መጽሐፉን እንድታነቡት ነው። የሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ገበያ ላይ ውሏልና አንብባችሁ ሙሉን ተረዱት። ከዚህ የምንረዳው ምንድን ነው? በምንም አድርገው በምንም ወደፊት ላይ ክትባቱን ይዘውብን መምጣታቸው አይቀርም፣ የወረርሽኙን ክትባት። ስለዚህ ሁላችንም ላለመከተብ በቻልነው መጠን እንግዲህ የሳጥናኤል ጎል ብቻ አይደለም፣ ሌሎች መረጃዎችንም ብትፈልጉ የዓለም እውነታ ከዚህ የተለየ አይደለም። በቴሌቪዥን እንደምናያቸው በዜና እንደሚነገርላቸው አይደሉም የዓለም ታላላቅ ተቋማትና መንግስታት። ይልቁንም ሌላ ሴራ ከጀርባቸው አለ። የዓለም ህዝብ ቁጥር መቀነስ ይፈልጋሉ። ቀሪውን ህዝብ ደግሞ ማይክሮቺፕን ቀብረው ለነሱ ሰይጣን ወይም አውሬው ለተባለው ማይክሮሲክስ ሰዎች እንደ ሮቦት እየታዘዙ እንዲኖሩ ይፈልጋሉ። እና ያንን ዓላማቸውን ከግብ ለማድረስ ጊዜ ቀምረው እዚህ ጋር ደርሰዋል። መላው የዓለማችን ህዝብ ክትባቱን እንዲወስድ የአሜሪካ የቀድሞ ፕሬዚዳንቶች ሳይቀር ህዝቡን እያነሳሱ ነው ያሉት። እኛ ግን ነቅተን፣ ብዙ ተብሏልና በዚህ ክትባት ዙሪያ ላይ ነቅተን ራሳችንንም ልጆቻችን፣ ቤተሰቦቻችንን፣ ዘመዶቻችንንም ሁሉ አንቅተን ከዚህ ነገር እንድንሸሽ እንድናመልጥ ከእግዚአብሔር ጋራ ይህንን መልእክት እናስተላልፍላችኋለን። ስላዳመጣችሁን እናመሰግናለን።